ቢፍ ካትል ፊድስ ኤንድ ፊዲንግ ሜተድስ እነዚህ የስጋ ከብቶች ምን ይመገባሉ? የአመጋገብ ሁኔታው ሜተድ ዘዴዎቹ ምን ይመስላል? ቢፍ ካትል ፊድስ there are various feed resources used for beef cattle ለስጋ ከብቶች የሚውሉ ወይንም የሚሆኑ የተለያዩ የምግብነት ምንጮች አሉ። these feed resources are commonly grouped into three forms as shown እነዚህ የምግብ ሀብቶች በሶስት አይነት መንገድ ሊከፈሉ ይችላሉ። የመጀመሪያው ድራይ ፊድስ ነው፣ ደረቅ ምግብ። ሁለተኛው ግሪን ፊድስ አረንጓዴ ምግቦች። ሌላው ሃይ ሞይስቸር ፊድ ብዙ እርጥበት ያለባቸው ምግቦች ናቸው። ድራይ ፊድ ስንል this type of feed resources includes hays እንደ ድርቆሽ ያሉትን ግሬንስ፣ ጥራጥሬ፣ ኦይል፣ ሲድ፣ ቅባታማ የሆኑ ምግቦች፣ ሚልስ፣ ስትራው፣ ስቶቨር፣ ኮርን ኮብስ እነዚህ የበቆሎ አገዳ፣ የበቆሎ ሽፋን፣ ያ በቆሎ ያለበት ሽፋኑ፣ ሶይቢን፣ ሃልስ እነዚህ ገለባዎች፣ የሶይቢን ገለባ፣ ሚል ፊድ፣ የኮተን ሲድ፣ የጥጥ ገለባ፣ የፒነት፣ የለውዝ ገለባ፣ የኦት ገለባ፣ የራይስ እነዚህ የአጃ ገለባ፣ የሩዝ ገለባ ጀስት ገለባዎች በአብዛኛው እነዚህ ድርቆሾች ድራይ ፊድስ ደረቅ በደረቁ የሚመገቡት ይባላሉ። ግሪን ፊድስ ደግሞ አለ አረንጓዴ ምግቦች። these feed resources include pasture ግጦሽን ወይንም መስክ ላይ የሚመገቡትን ይይዛል። ግሪን ቾፕ አረንጓዴ የሆኑ ምግቦችን ራፌጅ ይባላሉ። ዴይሊ ቾፕድ ኢን ዘ ፊድ ኤንድ ብራውት ቱ ላይቭስቶክ ፎር ፊዲንግ በየዕለቱ ፊት ለፊታቸው እንዲመገቡ የሚቀርብ ነው። አረንጓዴ የሆኑ እንደ ሳር እንደ አገዳ። ሌላው ሃይ ሞይስቸር ፊድ ደግሞ አሉ እርጥበት ያላቸው ምግቦች ለከብቶቹ የሚቀርብ ሃይ ሞይስቸር ትልቅ እርጥበት ብዙ እርጥበት ያለባቸው ሃይ ሞይስቸር ግሬን አለ እህሎች እርጥበት ያለባቸው እህሎች። ሃይሌጅ አለ ዌት ባይ ፕሮዳክት ፊድስ እንደዚህ እርጥብ የሆኑ ባይ ፕሮዳክቶች ከሌሎች ነገሮች የሚለቀቁ አይነት ነገሮች አሉ። ሩትስ ኤንድ ቲዩበርስ እነዚህ ስራስሮች ስር ለምግብነት የሚውሉ የተለያዩ ስራስሮች አሉ። ቲዩበርስ አሉ። ፍሬሽ ሚልክ ወተት ራሱ ይቀርብላቸዋል። ሲዴት ሳር አለ፣ ካክተስ አለ፣ እንሰት አለ። እነዚህ እርጥበት ያለባቸው ምግቦች ናቸው። the availability of feed resources highly related with agroecology እንግዲህ የምግብ አቅርቦቱ ከምን አንፃር ነው? አንደኛ ከአካባቢው አግሮኢኮሎጂ አንፃር፣ እንዲሁም ከሲዘን ከወቅት አንፃር የምግብ አይነቱ ይቀየራል። ሎኬሽን ከቦታ አንፃር the level of fattening farm የማደለቢያው ቦታ ምን አይነት ሌቭል አለው፣ እንዲሁም the land availability መሬት አለ ወይ የሚለው። farmers or livestock owners use the resources based on their estimated nutritional values their experience እንግዲህ እንደዚህ ፋርመሮች ገበሬዎች እንዲሁም ከብቶች ያላቸው ባለቤቶች ሪሶርሶችን የሚጠቀሙት አንደኛ ምን አይነት ሪሶርሶቹ እነዛ ምግቦቹ ለእንስሳዎቹ የሚመግቡት ምን አይነት ኒውትሪሽናል ቫልዩ አላቸው ወይንም ውስጥ ላይ ምን አይነት ኒውትሪየንት አላቸው ማዕድን አላቸው ከሚለው አንፃር እንዲሁም ዜር ኤክስፒሪየንስ ካላቸው ልምድ አንፃር ከዚህ በፊት ተመግበው ሌሎች ከብቶች ምን አይነት ለውጥ አመጡ ከሚለው አንፃር and the animals physiological status የእንስሶቹ አካላዊ ሁኔታም ታይቶ ነው ምግብ የሚቀርብላቸው። ናቹራል ፔስቸር crop residue from maize stover and straw stacker and improved cultivated forage crops እነዚህ በተፈጥሮ ያሉ የግጦሽ መሬቶች ከበቆሎ የሚለቀቁ ገለባዎች ወይንም ትርፍራፊዎች የጤፍ ትርፍራፊ እንዲሁም cultivated የሆኑ forage cropsዎች maize grain are the main feed እነዚህ በቆሎ ዋና የፊድ ሪሶርስ ነው በኢትዮጵያ የማደለቢያ ቦታዎች ላይ። ኮሜርሻል ካትል ፋትነርስ ፕሪፈር ኑግ ሲድ እነዚህ ለንግድ ከብቶችን የሚያወጡ ወይንም ለመሸጥ እንትን የሚያደርጉ የሚያደልቡ ፋትነርሶች ምን ይመርጣሉ? ኑግን ይመርጣሉ። ኑግ ፊድ ኬክ፣ ኮተን ሲድ ኬክ፣ የጥጥ እንዲሁም ፋባወር፣ ሌንቲል፣ ቢን ብራን አስ ፕሮቲን ሶርሰስ የምስር ገለባ እንዲሁም የመሳሰሉትን ይጠቀማሉ። ኮመርሻል ካትል ፋትነርስ ቹዝ
ዊት ብራን የስንዴ ገለባ፣ ግራውንድ ሶርገም፣ ማሽላ፣ ሜዛስ፣ በቆሎ እነዚህ አስ ኢነርጂ ሶርስ ይጠቀማሉ ከብቶቻቸውን ለመመገብ። ኢን ዘ ኮመርሻል ፊድሎት ኦፕሬተርስ ዩዝ ኮንፋይንድ ፊዲንግ ሲስተም እንግዲህ ለንግድ የሚውሉ ማደለቢያዎች ላይ ኮንፋይንድ የሆነ ከብቶቹ ታስረው አንድ ቦታ ላይ ታፍነው ሰብሰብ ብለው ነው የሚኖሩት ነው። እንደዛ አይነት ፊዲንግ ሲስተም ነው፣ አይለቀቁም። ኢን ዘ ፊድሎት ኦፕሬሽን ቢፍ ካትል ሹድ ቢ ኦፈርድ ራፌጅ ፈርስት እንግዲህ ፊድሎት ኦፕሬሽኑ ላይ ራፌጅ ነው መጀመሪያ፣ ሳር ነው የሚቀርብላቸው ወይንም ድርቆሽ ነው ለስጋ የሚወጡ ለስጋ የሚሆኑ እንስሳት የሚቀርብላቸው። ፎሎዊንግ ራፌጅ ዘ ቢፍ ካትል አር ኦፈርድ ኮንሰንትሬት ፊድስ ከዛ ከራፌጅ በኋላ ከድርቆሽ በኋላ ኮንሰንትሬት የሆነ ምግብ ይቀርብላቸዋል። this happens twice a day depending on their requirements ይሄ በቀን ሁለቴ ነው ይሄንን የሚያደርጉት የሚመገቡት እንደ ሪኳየርመንቱ። ቢፍ ካትል ፊዲንግ ሜተድስ የስጋ እንስሳ የአመጋገብ ሁኔታ ወይንም ዘዴዎች። ቢፍ ካትል ሪኳየር ኒውትሪየንትስ ቱ ሰፖርት ሜንቴናንስ ሪፕሮዳክሽን ላክቴሽን ኤንድ ግሮውዝ እንግዲህ የስጋ እንስሳት ኒውትሪየንቶችን ይፈልጋሉ። አንደኛ ሜንቴናንስ ማለት በህይወት ለመቆየት፣ ሁለተኛ ሪፕሮዳክሽን ለመራባት፣ ሶስተኛ ላክቴሽን ወተት ለመያዝ ወተት እንዲኖራቸው፣ አራተኛ ለእድገት ለግራውዝ። From these components, requirements for energy, protein, minerals and vitamins are calculated for animals. So ከዚህ በመነሳት ለጉልበት ያስፈልጋል የሚባለው ለእንስሶቹ የሚያስፈልገው ኢነርጂ የኢነርጂ ሪኳየርመንት ወይንም ምን ያህል ኢነርጂ ያስፈልጋል የሚለው ፕሮቲን፣ ሚነራል እና ቪታሚን ካልኩሌት ይደረጋል ለእንስሶቹ። The level at which each nutrient is required by an animal depends on whether the animal is being fed for ስለዚህ ምን ያህል ኒውትሪየንት ወይንም ንጥረ ነገር ያስፈልጋል የሚለው ከከብቶቹ ለምንድን ነው የሚፈለጉት ነው የምንመግበው ለምንድን ነው ከሚለው አንፃር ይወሰናል። ለሜንቴናንስ ብቻ ነው ሜንቴናንስ ማለት በህይወት እንዲቆዩ ብቻ ነው የተፈለገው ወይንም ደግሞ ሜንቴናንስ ፕላስ ፕሮዳክሽን ነው በህይወት እንዲቆይተው ፕሮዲዩስ ስጋቸው ተፈልጎ ወተታቸው ተፈልጎ የሚለው ነገር አለ። ለፕሮዳክሽን ነው ወይንም ሜንቴናንስ ፕላስ ፕሮዳክሽን ፕላስ ሪፕሮዳክሽን ነው። ሁለቱ ተጨምሮ ለመራባትም ለቀጣይ ትውልድ ጄኔሬሽን እንዲቀጥልም ይፈልጋሉ ከሚለው አንፃር የሚቀርብላቸው ንጥረ ነገር ውስጡ ላይ ምግቡ የያዘው ንጥረ ነገር ይወሰንላቸዋል። most nutrients can be fed in excess አብዛኛው ኒውትሪየንት በብዛት ነው ኤክሰስ ተደርጎ ነው ትርፍ ተደርጎ ነው የሚሰጣቸው። but if any nutrient is not present in an adequate amount the performance of the animal will be limited ነገር ግን ከብቱ ከሚፈልገው ንጥረ ነገር የሆነ ንጥረ ነገር ካነሰ ፐርፎርም ከሚያደርገው ያነሰ ያ ከብት ከዛ ከብት ከምናገኘው ያነሰ ነው የምናገኘው ነው። factors determining the level of nutrient requirements የኒውትሪየንቱን መጠን ዲተርሚን የሚያደርግ ፋክተሮች the nutritional needs of beef cattle vary by breed እንግዲህ nutritional need ይሄ ንጥረ ነገሩ ምን ያህል ያስፈልጋል የሚለው ከዝርያው አንፃርም ይለያያል። ምን ያህል ንጥረ ነገር ያስፈልጋል የሚለው የስጋ እንስሳ ከኤጅ ከእድሜ አንፃር ይለያያል። ከዌይት ከክብደት አንፃር level of production ከሚመረተው ደረጃ አንፃር and activity so physiological status stress from environmental such as health conditions and weather can also affect nutritional requirements እንዲሁም ፊዚዮሎጂካል የሆነ ስታተስ ራሱ የከብቱ አካላዊ የሆነ ስታተስ አካባቢያዊ ሁኔታ የጤና ሁኔታ የአየር ንብረቱ ሁኔታ የምን አይነት ንጥረ ነገር መመገብ አለበት የሚለውን ይወስናል። By understanding the different factors that affect the requirements, producers can make adjustments to change, such as cold weather. So, እነዚህን የተለያዩ ሁኔታዎች ፋክተሮች ከግንዛቤ ውስጥ በማስገባት ምን አይነት ኒውትሪየንት መመገብ አለብኝ የሚለው አምራቾቹ ወይንም አርቢዎቹ አጀስት ያደርጋሉ ነው። ለምሳሌ ከቀዝቃዛ አየር አንፃር የአየር ሁኔታ ቀዝቃዛ ሲሆን moving to hilly pastures ወደ ኮረብታማ ፔስቸሮች ግጦሾች መውሰድ ከብቶችን or the last third of pregnancy period
የመጨረሻዎቹ ወራት እርጉዝ የሆኑበት የመጨረሻዎቹ ወራት የከብቶቹን እነዛ ይታያሉ። ኤጅ ኤንድ ዌይት ለምሳሌ the age for the larger the animal the greater its maintenance requirement ለምሳሌ እድሜው ይታያል፣ እንዲሁም ዌይቱ ክብደቱ። እንስሳው ላርጅ ሲሆን ሜንቴናንስ ሪኳየርመንቱም ወይንም በህይወት ለማቆየትም ትልቅ ነገር ነው የሚፈልገው። ሜንሊ ኢነርጂ ኤንድ ፕሮቲን፣ በዋናነት ብዙ ኢነርጂ ይፈልጋል፣ ብዙ ፕሮቲን ይፈልጋል። ብሪድ ዝርያውም ወሳኝነት አለው። ኤክስትሪምሊ ሄቪ መስልድ ብሪድስ ዊል ሃቭ ግሬተር ሜንቴናንስ ሪኳየርመንትስ አን ላይት መስልድ ብሪድስ። እንግዲህ ሄቪ መስል ያላቸው በጣም ወፋፍራም የሆኑ ዝርያዎች ወፋፍራም ካልሆኑ ዝርያዎች ይልቅ ብዙ ለሜንቴናንስ ወይንም በህይወት ለመቆየት ብዙ ወጪ ይፈልጋሉ። ሌቨል ኦፍ ፕሮዳክሽን፣ የማምረት ደረጃው ራሱ ሄቪ ሚልኪንግ ብሪድስ ሃቭ አን ኢንክሪዝድ ኒውትሪሽናል ሪኳየርመንት። ብዙ የሚታለቡ እንስሳ ብዙ ንጥረ ነገር ሊቀርብላቸው ይገባል። ምግብ ኒውትሪየንት requirements for lactation are based on the amount of milk at peak lactation and the composition of the milk። እንግዲህ የኒውትሪየንት ሪኳየርመንቱ ምን ያህል ንጥረ ነገር ያስፈልጋል ወተት ለሚግት ወይንም ወተት ለሚያግት እንስሳ ሲባል አንደኛ ምን ያህል ወተት ይይዛል፣ ሁለተኛ ወተቱ ራሱ ውስጡ ላይ የሚይዘው አሪፍ የሆነ ማዕድን አሪፍ እንዲሆን ኒውትሪየንቶች ያስፈልጋሉ። Animals that produce more milk and milk with more fat and protein will have higher nutrient requirements። ብዙ ወተት ለመያዝ እንዲሁም ብዙ ወተታቸው ስብ ያለው ፋት ያለው እንዲሆን ፕሮቲን ያለው እንዲሆን ብዙ ኒውትሪየንት መመገብ አለባቸው እንስሶቹ። ሌላው አክቲቪቲ ነው። increased activity of or rough land will increase maintenance energy needs as will extremely cold, hot or wet or muddy conditions። እንደዚህ አይነት ኮንዲሽኖች የአየር ሁኔታው የተቀያየረ ቀዝቃዛ ሞቃት በሚሆንበት ጊዜ አክቲቪቲው እንዲሁም ራፍ ላንድ በሚሆንበት ጊዜ ለሜንቴናንስ በህይወት ለማቆየት የሚያስፈልገው ኢነርጂ ሃይ ይሆናል። ኢንቫይሮንመንት ኮንዲሽኑን ደግሞ ስናይ ሃይ ኢንቫይሮንመንታል ቴምፕሬቸርስ ኤንድ ዌዘር ኮንዲሽንስ ካን ኢምፓክት ፊድ ኢንቴክ። ከፍተኛ የሆነ ሙቀት በሚኖርበት ጊዜ የአየር ጸባዩ እንደዛ ሲሆን የመመገብ መጠኑን ከፍ ሊያደርግ ይችላል እንስሳዎችን። as temperature increases above the animal's thermal neutral zone at point at which heat stress begins dry matter intake decreases። so temperature increase በሚያደርግበት ጊዜ heat stress መጨመር ይጀምራል፣ እንዲሁም dry matter intake ደረቅ ድርቆሾችን የመብላት መጠኑ እየቀነሰ ሊሄድ ይችላል። so affect ያደርጋል ነው የምግብ የሚቀበሉበትን መጠን ቴምፕሬቸር። ፊዚዮሎጂካል ስታተስ አለ። ፕሬግናንሲ የፊዚካል የሆነ ስታተስ የከብቶቹ ፕሬግናንሲ ኤንድ ላክቴሽን ኢንክሪዝ ቤዛል ሜታቦሊዝም። እርጉዝ በሚሆንበት ጊዜ እንዲሁም ላክቴሽን ወተት በሚያግቱበት ጊዜ ቤዛል ሜታቦሊዝምን ሰውነታቸው ውስጥ የሚካሄደው ሜታቦሊዝምን ከፍ ያደርጋል። ሶ ሜንቴናንስ ሪኳየርመንትስ አር አልተርድ አኮርዲንግሊ። ሶ እነዚህን ከብቶች በህይወት ለማቆየት ያለው ሪኳየርመንት ይቀየራል ነው። adjustments to requirements for reproduction are based on expected birth weight and stage of gestation። እና ለሪፕሮዳክሽን የሚፈለግ እንስሳ ደግሞ የሚያስፈልገው ሪኳየርመንት ቅድመ ሁኔታ ከምን አንፃር ይታያል? የሚወለደው ጥጃ ምን ያህል ክብደት መሆን አለበት፣ ስቴጅ ኦፍ ጀስቴሽኑም እነዚህ ከግንዛቤ ውስጥ ይገባሉ። ቢፍ ካትል ሃውሲንግ፣ የስጋ ከብት ቤታቸው ምን ይመስላል? ሃውሲንግ ቤት አሰራር gives protection to the animals from various environmental stresses። ቤት እንስሳቱን ከተለያዩ ከአካባቢያዊ ችግሮች ነው የሚታደገው። ለምሳሌ ሶላር ራዲዬሽን አለ፣ ከፀሐይ፣ ሬን ሻወር ከዝናብ፣ ኩል ከብርድ፣ ስትሮንግ ዊንድ ከንፋስ፣ ፕሪዴተርስ ከአዳኝ ከሚበላ ማለት ነው እንደ ጅብ እንደ ሌሎች እንስሳም ካሉት ከመሳሰሉት ይጠብቃል። an appropriate housing system enhances the performances of the animals። እና ትክክለኛ የሆነ የቤት አሰራር የእንስሶችን ፐርፎርማንስም ከፍ ያደርጋል ነው። the housing system depends on the location of the farm። እና የቤት አሰራሩ
እርሻው የት ነው ያለው ከሚለው አንፃር ነው የሚወሰነው። ፎር ኤግዛምፕል the housing system suitable to tropical environment is different from that needed in temperate regions. ትሮፒካል የአየር ጸባይ ባለባቸው አካባቢዎች ያለው የቤት አሰራር እና ቴምፕሬት ሪጅኖች ላይ ያለው ተመሳሳይ አይሆንም። እንደ አየር ጸባዩ ይለያያል። In tropical areas, cattle houses are constructed in the way that they can reduce heat stress. በትሮፒካል ኤሪያዎች እንግዲህ ሞቃት አካባቢ ስለሆነ ያንን ሙቀት በሚቀንስ ሁኔታ ነው ቤቶች የሚሰሩት። Appropriate housing in addition to protecting the animals from stress and potential diseases makes management practices such as feeding እንግዲህ ይሄ ትክክለኛ የሆነ የቤት አሰራር እንስሳትን ከመጠበቅ ባሻገር እንስሳትን ከስትረስ ከጫና ከመጠበቅ ባሻገር ከበሽታ ከመጠበቅ ባሻገር የአመጋገብ ፕራክቲሱን የዋተሪንግ የውሃ አቅርቦት ለእንስሳቱ የክሊሪንግ ቆሻሻ እበቶቻቸውን የማጽዳት ብሪዲንግ ኢዚየር እንዲሁም ብሪድ መዋለድን ወይንም መባዛትን ቀላል ከማድረግ አንፃርም ሚናው የጎላ ነው። There are many factors to consider prior to establishing beef cattle farms. ብዙ ሁኔታዎች አሉ የስጋ ከብትን እርሻ ከመስራት አንፃር ምን ለምሳሌ ሎኬሽን መታየት አለበት። የት ነው እርባታው የሚደረገው? This refers to the place where the farm is to be located in relation to እንግዲህ ይሄ ቦታው ምን መሆን አለበት ከምን አንፃር ሶይል ስትራክቸር ከአፈሩ ሁኔታ አንፃር ድሬኔጅ ከቆሻሻ አወጋገድ አንፃር ሮድ አክሰስ መንገድ አለ ወይ አካባቢው ላይ የመንገድ አክሰስ አለ ወይ ፕሮክሲሚቲ ቱ አዘር ፋርም ሃውስስ ሌሎች በአቅራቢያ እንደዚህ ፋርም ሃውሶች አሉ ወይ የግብርና ቤቶች አሉ ወይ ከሚለው አንፃር ሎኬሽን ይታያል። ሌላው ቬንቲሌሽን ነው። the farm must be located in high areas that can secure sufficient ventilation እነዚህ ፋርሞቹ ወይንም እርሻዎቹ መኖር ያለባቸው ከፍ ያለ ቦታ አካባቢ ላይ ነው አየር በበቂ ሁኔታ ቬንቲሌት እንዲሆን sufficient ventilation allows air circulation within the house ጥሩ ቬንቲሌሽን አየር ያለበት አካባቢ ሲሆን አካባቢው ላይ ቤቱ ላይ አየር መግባት መውጣት ይችላል ሰርኩሌት ማድረግ ይችላል this keeps the heat stress and relative humidity to the minimum so ይሄ የሙቀት ጫናውን ይቀንሳል እንዲሁም እርጥበቱን to the minimum ያደርገዋል the direction of the house የቤቱ አሰራር ወዴት አቅጣጫ ነው የሚሰራው የሚለው ራሱ animal house should be in the east west direction to protect them from morning and afternoon sun and rain so በምስራቅ ምዕራብ ያንን በማከለ መንገድ ነው ቤቱ የሚሰራው ወዴት ነው የሚያየው ፊቱ የሚለው ምክንያቱም ጠዋት ፀሐይ ስትወጣ በምስራቅ ነው ስትጠልቅ ደግሞ በምዕራብ ስለሆነ ስትወጣ ፀሐዩ እንዳይመታቸው ስትጠልቅም እንደዛው ያንን ፕሮቴክት ለማድረግ ከዝናብ ፕሮቴክት ለማድረግ ዳይሬክሽኑ በስርዓት መሰራት አለበት ሩፍ ጣራው a gable roof is highly preferred for its protection እና ሩፉ እንደዚህ ሶስት ማዕዘን የሆነ አይነት ሲሆን ሞር ለፕሮቴክሽን ለመከላከል ጥሩ ነው ከፀሐይ ከዝናብ a well designed roof is quite important in reducing heat and cold stresses ሙቀትን እንዲሁም ቅዝቃዜ ጫናን ለመቀነስ በጥሩ ሁኔታ ዲዛይን የሆነ ጣራ ወሳኝ ነው እና እንስሳት እንደዚህ ማደለቢያ ማየት እንችላለን እዚህ ጋር የተሰራላቸውን ቤት in Ethiopia open overhead shelter with enclosure is the predominant type of animal housing system across all the commercial cattle fattening system በኢትዮጵያ እንደዚህ ክፍት የሆነ ቤት የተለመደ ነው በተለይ እንደዚህ ለንግድ የሚውሉ የእንስሳ ካትሎችን በማርባት ላይ እንደምናየው among the medium and small scale fattening farms however a housing system with open enclosure is available so በአነስተኛና መካከለኛ ደረጃ የማደለቢያ ቦታዎች ላይ እንደዚህ ሃውሲንግ ሲስተሙ ኦፕን ኢንክሎዥር በሆነ መንገድ አቬለብል ነው ያለ ነው